የኦሳማ አስጨናቂዎቹ የመጨረሻ ሰዓታት የ2011 የመጀመሪያዎቹ ሳምንታት ኦሳማ በዙሪያው በሚመለከታቸው ነገሮች ከፍተኛ ጭንቀት ውስጥ ገብቶ ነበር። ወቅቱ ለአመታት ራሱንና ቤተሰቡን ባልተገመተ ቦታ ደብቆ ማቆየት ለቻለው እጅግ ተፈላጊው ሰው ሁኔታዎች ከገመተው በተቃራኒ መሄድ የጀመሩበት ነው። በተለይ ለሱ የሁለቱ ወንድማማች ታማኝ ጠባቂዎቹና መልክተኞቹ በነገሮች መሰላችታቸው ቀዳሚው ፈተና ነበር። ለአመታት ኦሳማን መጠበቅና ማገልገል ሊያስከትል የሚችለው አደጋ የሚፈጥረው ሰቀቀን ለወንድማማቾቹ መሰላቸት ቀዳሚው ምክንያት ነው። በርግጥም ሁለቱ ወንድማማቾች ተራ ከመባለው የሱቅ መላላክ አንስቶ የኦሳማ ሚስጥራዊ መልእክቶች ለሌሎች መሪዎች ለማድረስ ሲተጉ ቆይቷል። ኦሳማ ለአንደኛው ሚስቱ ተናገረው በተባለውና በኋላ ላይ ይፋ በሆነ አንድ መረጃ መሰረት ሁለቱ ወንድማማቾች ስራቸውን ለማቆም ውሳኔ ላይ ደርሰው ነበር። ያንን ተከትሎም ኦሳማ ከመገደሉ 4 ወራት ቀደም ብሎ ለወንድማማቾቹ ተተኪ ጠባቂዎችና ቀያሪ መኖሪያ ቤት ስካዘጋጅ ብቻ ታገሱኝ ሲል ቃል ለመግባት ተገድዷል። የኦሳማ የተማጽኖ ቃልም በሐምሌ አጋማሽ እንዲለያዩ ከስምምነት በመድረስ የተጠቃለለ ነበር። ሆኖም የስምምነቱ መፈጸሚያ ጊዜ ሳይደርስና ተተኪ ጠባቂዎችና ተለዋጭ የመደበቂያ ስፍራ ሳይዘጋጅ ኦሳማና ወንድማማቾቹ በአሜሪካ ልዩ ኃይል አባላት ለጥቂት ተቀደሙ። ኤፕሪል 2011 ላይም በአቦታባድ ፓኪስታን ኦሳማ ከልጁ ኻሊድ ከሁለቱ ወንድማማች ጠባቂዎቹና ከአንደኛው አሚስቱ ጋር በጅምላ ተገደሉ። ወድ የሳሎን ቲዩብ ቤተሰቦች እንደምን ሰነበታችሁ? አብራችሁን እንድትቆዩ ብሎም መደበኛ ደንበኞቻችን እንድትሆኑ ጋበዝን። በዛሬው ጥንቅራችን በአንድ ወቅት በዓለም እጅግ ተፈላጊ በነበረው ኦሳማ ላይ ትኩረት አድርገን እንቆያለን። በቆይታችንም በግድያው ዙሪያ ያሉ ሚስጥራዊ ጉዳዮችን በዝርዝርም ፈትሻለን። ኦሳማ ላይ ያነጣጠረው ስውር ዘመቻ ከመነሻው እስከ ፍጻሜው ምን መልክ ነበረው? ስለ ዘመቻው በአሜሪካ መንግስት ባለስልጣናት ዘንድ የነበሩ ሚስጥራዊ ምክክሮች ምን ይዘት ነበራቸው? CIA በምን መልኩ የኦሳማን ድብቅ የመኖሪያ ስፍራ ሊያገኝ ቻለና መሰል ጥያቄ ፈጣሪ ሁነቶችን በተመለከተ ያልተሰሙ ሚስጥራትን ታደምጣላችሁ። የኦሳማ ያልተነገሩ የህይወት ገጾችም ይገለጣሉ። ተነከሩን ሚካኤል በቀላ አዘጋጅቶታል። አብዱልሰመድ መሐመድ አቀርባለሁ። በሳዑዲ አረቢያዋ መዲና ሪያድ በ1957 አሊያም በ1958 እንደ ፈረንጆቹ አቆጣጠር የተወለደው ኦሳማ ከአባቱ መሐመድ 52 ልጆች መካከል 17ኛው ነው። የየመን ስደተኛ የነበሩት አባቱ በሳዑዲ የግዙፍ የግንባታ ድርጅት ባለቤት የነበሩ በመሆናቸው እነዚያን ሁሉ ልጆቻቸውን አቀማጥለው ለማሳደግ አልተቸገሩም። ያንን ተከትሎ የኦሳማ እህትና ወንድሞች የልጅነት ጊዜያቸውንም ሆነ የትምህርት ቆይታቸውን በምዕራባውያን ሀገራት ያደረጉ ናቸው። ከውጭ ሀገራት ጉዞዎቻቸው መልስም የአባታቸውን ግዙፍ ድርጅቶች በተለያዩ የኃላፊነት ስፍራዎች ይመሩ የነበሩት እነሱ ናቸው። የኦሳማ ከእድ ግን ገና ከመነሻው ከወንድም እህቶቹ ያፈነገጠ ነበር። ወደ ምዕራብ ሀገራት ከመጓዝ ይልቅ ሳዑዲን ምርጫው አድርጎ ትምህርቱን በጅዳ ሲከታተል ከርሟል። ከትምህርት ቤት እንደወጣም ትዳር ለመመስረት የቀደመው አልነበረም። የቤተሰቡን ልማድ በሻረ መልኩም እንደ አብዛኞቹ የዘመኑ የሳዑዲ ወጣቶች የሙስሊም ወንድማማቾች ስብስብን ተቀላቅሎ ለጂሃድ አመራ። ኦሳማ እስልምና ከሃይማኖትም በላይ ነበር። በህይወቱ ይዞት ለቆየው የፖለቲካ እምነትም ሆነ ያሳልፋቸው ለነበሩት የትኞቹም ውሳኔዎቹ የሃይማኖት ሳቢው ከፍተኛ ተጽዕኖ አሳድሮበታል። ሁሉም ሙስሊም ለቅዱስ ጦርነት እንዲነሳ ይሰብኩ የነበሩት አብዱላጀህ አዛም ተከታይ የሆነውም ገና የኮሌጅ ተማሪ ሳለ ነበር።
በልጅነቱ በመራባያን ላይ ያሳደረው ቂምና ጥላቻ በአዛ መሳቤ በቀላሉ እንዲጠመድ አድርጎታል። በ1979 የሶቪየት ወታደሮች አፍጋኒስታንን መውረራቸው ደግሞ አዛምና ኦሳማ ታሊባንን ለመቀላቀል ወደ አፍጋኗ ፔሻወር እንዲያመሩ አደረጋቸው። ሁለቱ ሰዎች በውጊያው ላይ በቀጥታ ባይሳተፉም የነበራቸውን የግንኙነት መስመር ሙጃሂድን ተብለው ራሳቸውን ይጠሩ ለነበሩት የአፍጋኒስታን ኃይሎች የገንዘብና የሞራል ድጋፍ ማሳለጫ አድርገው ተጠቀሙት። ከዚያ ባለፈም በበላው የመካከለኛው ምስራቅ ሀገራት የሚገኙ ወጣቶች ጦርነቱን እንዲቀላቀሉ በተለያየ መንገድ ቀስቀሳ ሲያደርጉም ቆይቷል። ለዛ ዓላማ መሳካትም መክተብ አልኺዳማት ወይም ኤምኤኬ ይሰኝ የነበረውንና በአሜሪካ ኒውዮርክ ከተማ ብሩክሊን መንደርና አሪዞና ግዛት ቢሮዎች የነበሩትን ድርጅት በሚገባ ተጠቅመዋል። የአሜሪካው ቅናና ድጋፍ የነበረው ድርጅቱ ወደ አፍጋኒስታን የሚጓዙ ፍልሰተኛ ወታደሮችን በስልጠናና በትጥቅ ሲደግፍ ሰንብቷል። በጊዜው የታሊባን ወዳጅ የነበረው የአሜሪካ የስለላ ድርጅት ሲአይኤም ለኦሳማና ጓዶቹ የትኛውንም ድጋፍ ለማድረግ የሚያመነታ አልነበረም። ያ መሆኑም የመላ እስላማዊ ንቅናቄን በቀላሉ እውን ማድረግ ይቻላል የሚል የራስ መተማመን መንፈስ በኦሳማ ላይ እንዲፈጠር ማድረጉ ይገለጻል። በ1988ም ኦሳማ ከወታደራዊ ዘመቻዎች ይልቅ ትልቅ ምልክት ሆነው ማለፍ በሚችሉ የሽብር ተግባራት ላይ ትኩረት ማድረግም ፈለገ። ለዚያ ዕቅዱ መሳካትም ሕይወቱን ጭምር ያጣበትን የትግል ቡድን አቋቋመ። በተቋቋመ በዓመቱ የሶቪየቶችን ከአፍጋኒስታን መልቀቅ ተከትሎ ኦሳማ ላሰበው ውስብስብ ግዳጅ ገንዘብ ለማሰባሰብ ወደ ሳዑዲ ተመለሰ። በምዕራባውያን በሚደገፉ የሳዑዲ ንጉሣዊ ቤተሰቦች ዘንድ ግን የኦሳማ መስመር ያለፈ እስላማዊ እንቅስቃሴ ለህልውናቸው አስጊ ተደርጎ ተፈረጀ። ንጉሣውያኑ ያደረባቸውን ስጋት ተከትለውም በቻሉት አቅም ኦሳማን ዝም ለማሰኘት ከፍተኛ ጥረት ማድረግ ጀመሩ። የኩዌትን በኢራቅ መወረር ተከትሎ አፍጋኒስታን የሚገኙ አረብ ታጣቂዎች ድንበሯን እንዲጠብቁ በኦሳማ የቀረበውን ዕቅድ ውድቅ ከማድረግ ጀምሮም የመንቀሳቀሻ ፓስፖርቱን ጭምር እስከ መንጠቅ የሚደርስ ውሳኔ አሳለፉ። ከዛ ባለፈም እሱን በማስወገድ የተጋረጠባቸውን አደጋ ለመቀነስ በወቅቱ ጠላት ከሚሏት አሜሪካ ጭምር እገዛ ጠየቁ። በነገሩ እጅግ የተቆጣው ኦሳማም አደባባይ በመውጣት ወደፊት የዓለም ገዢ ኦሳማ እንጂ አሜሪካ አትሆንም የሚል ስሜታዊ ንግግር አሰማ። በሂደት የነገሮች መካረር የረበሸው ኦሳማ በቀጣዩ ዓመት ሳዑዲ አረቢያን በመልቀቅ የተሻለች እስላማዊት ሀገር ናት ወደሚላት ሱዳን ተጓዘ። ከአንድ ዓመት ዝግጅት በኋላም ይመራው የነበረው የመላ እስላማዊ ንቅናቄን የመጀመሪያ የሽብር ጥቃቱን እንዲሰነዝር ወሰነ። ጥቃቱም ወደ ሶማሊያ ሊያመሩ በየመን ኤደን አንድ ሆቴል አርፎ የነበሩ የአሜሪካ ወታደሮችን ኢላማ ያደረገ ነበር። በዚህ ጥቃት አንድም አሜሪካዊ ወታደር ባይሰዋም ሁለት አውስትራሊያውያን ጎብኚዎች ተገደሉ። የጥቃቱ መሳካት የልብ ልብ የሰጣቸው ኦሳማና ጓደኞቹ ወዲያው ዓለም አቀፋዊ ጂሃድ አወጁ። በ1990ዎቹ መጀመሪያ 18 አሜሪካውያንን በሞቃዲሾ የገደሉት የሶማሊያ ታጣቂዎች የመላ እስላማዊ ንቅናቄ ምልምል ሰልጣኞች ሆነውም ተገኙ። በ1993 በተሞከረው የመጀመሪያው የዓለም የንግድ ድርጅት የሽብር ጥቃትም ዋነኛ አቀናባሪ እነሱ ነበሩ። በሕንፃው ምድር ቤት ይገኝ በነበረው የመኪና ማቆሚያ ስፍራ የደረሰው የቦምብ ፍንዳታም 6 ሰዎች ሲገደል ከአንድ ሺህ በሚበልጡ ሰዎች ላይ የተለያየ መጠን ያለው ጉዳት አስከተለ። ያም ሆኖ ኦሳማ የሚያቀናበረው ጥቃት ከጊዜ ጊዜ አደገኝነቱና ድግግሞሹ መጨመር እንጂ መቀነስ አልታየበትም። በ1995 ላይ ያኔውን የግብፅ ፕሬዝዳንት ሆስኒ ሙባረክን ለመግደል የተደረገው ሙከራ በቀዳሚነት ይጠቀሳል። በዛው ዓመት በሪያድ በሚገኘው የአሜሪካ ብሔራዊ የውትድርና ማሰልጠኛ ላይ ያነጣጠረ የሽብር ጥቃት ጭምር ተፈጽሟል። በቀጣዩ ዓመት በሳዑዲ ኮባር የአሜሪካ ወታደራዊ ማሰልጠኛ ላይ በመኪና ውስጥ በተጠመደ ፈንጂ ጥቃት ተፈጸመ።
ሁለቱን ጥቃት ተከትሎም ኦሳማ በአሜሪካ እጅ ላለመውደቅና ተጨማሪ አጥፍቶ ጠፊ አባላትን ለመመልመል ሱዳንን ለቆ ወደ አፍጋኒስታን አመራ። በወቅቱ በአፍጋኒስታን የነበረው ምስቅልቅልና የሰላም እጦት ምቹ ሁኔታ የፈጠረላቸው ኦሳማና ጓደኞቹ የሚፈጽሙትን ጥቃት ይበልጥ እየጨመሩ ሄዱ። በ1998 አጋማሽ ላይ 213 ሰዎችን ገድሎ 4500 ያቆሰለውን የሽብር ጥቃት ናይሮቢ ኬንያ በሚገኘው የአሜሪካ ኤምባሲ ላይ አደረሱ። ከናይሮቢ ጥቃት ጥቂት ደቂቃዎች በኋላ በዳሬ ሰላም ታንዛኒያ በሚገኘው የአሜሪካ ኤምባሲ ላይ በተፈጸመ ሌላ የፈንጂ ጥቃት 11 ሰዎች ሲገደሉ 85 ተጎዱ። ኦሳማ ይመራ የነበረው የትግል ቡድን ወዲያው ለጥቃቱ ሙሉ ኃላፊነቱን ወሰደ። በዚህ መንታ ጥቃት የተነቃቃው የትግል ቡድን የመን ይገኝ የነበረውን የአሜሪካ የባህር ኃይል ኢላማ አድርጎ ተንቀሳቀሰ። በጥቃቱ 17 ቀዛፊዎች ሲገደሉ 38 ያክሉ ከቀላል እስከ ከባድ ጉዳት ደረሰባቸው። ለዚያም ድርጊት ኦሳማ የጥቃት ፈጻሚነት ሸክሙን ለመቀበል አላመነታም። ወቅቱም በኤምባሲዎች ላይ የተፈጸመውንና መሰል የሽብር ጥቃት ተከትሎም የአሜሪካ ጠቅላይ አቃቤ ሕግ መስሪያ ቤት ኦሳማ ላይ ክስ መስርቶ ነበር። ተከላካይ ወገን በሌለበት ተብሎ ክሱ ውድቅ በሚደረግበት በዛ ወቅት ግን ኦሳማና ጓዶቹ ለሌላ ግዙፍ ጥፋት የመጨረሻ ዝግጅት ላይ ነበሩ። ሰፊ ዝግጅትና ጥናት የፈለገው የሽብር ጥቃትም በአሜሪካ መስከረም 1 ላይ አውሮፕላን በመጥለፍ ጭምር ተፈጸመ። በአሜሪካም ሆነ በዓለም ታሪክ ግዙፍ ተብሎ የሚወሳው ያ የሽብር ጥቃት የዓለም አቀፉን የንግድ ድርጅት መንታ ሕንጻና የፔንታጎንን ጽሕፈት ቤት ኢላማ ያደረገ ነበር። ጥቃቱን ተከትሎም በአሳዛኝ ሁኔታ ከ3000 የሚበልጡ ሰዎች ሕይወታቸውን በደቂቃዎች ልዩነት አጡ። አጋጣሚውም የኦሳማን ዕውቅናና ዝና ከጫፍ እስከ ጫፍ ሲያናኘው በአሜሪካ ዘንድ ደግሞ ከባድ ቂም ተያዘበት። ክስተቱን አሜሪካ የጸረ ሽብር ዘመቻ በሚል የዳቦ ስም ጦሯን ወደ አፍጋኒስታን ለማዝመት ተጠቀመችበት። አሜሪካ ደመኛ ያለችውን ኦሳማን ያለበትን ለጠቆመ 25 ሚሊዮን ዶላር እንደምትከፍልም ጭምር ቃል ገባች። ኦሳማ በበኩሉ በተደበቀበት ሆኖ የመስከረም አንዱን አይነት ሌላ ጥቃት በአሜሪካና አጋሮቿ ላይ ለመፈጸም ከመንቀሳቀስ አልቦዘነም። ለዚያ የሚያግዘውን የሽብር ትዕዛዝና መልእክቶቹንም በሬዲዮና ቴሌቪዥን አማካይነት ያስነግር ነበር። አዳዲስ ጥቃት ለመፈጸም ሲልም በምዕራባውያን ጥላቻ የናወዙ ወጣቶችን መመልመሉንም አጠናክሮ ቀጠለ። በሌላ በኩል በሲአይኤና ሌሎች አጋሪ ስለላ ቢሮዎች በኩል እሱን ለማደን የሚደረገው ጥረት ሳያፈራ ዓመታት መንጎዳቸው ለአሜሪካ ባለሥልጣናት ተስፋ አስቆራጭ ነበር። ሲአይኤ ኦሳማ በዋሻ አሊያም በፓኪስታን ገጠራማ ስፍራዎች እንደሌለ የተረዳውም ከአስር ዓመታት በኋላ ነበር። በርግጥም ኦሳማ የሕይወቱን የመጨረሻ 5 ዓመታት ያሳለፈው አቦታባድ ከሚሰኘውና ከፓኪስታን ወታደራዊ ማሰልጠኛ በቅርብ ርቀት በሚገኝ መንደር ነው። በዛም ከሶስት ሚስቶቹ ብዙ ቁጥር ካላቸው ልጆቹ እንዲሁም ከወንድማማቾቹ ረዳቶቹና ጠባቂዎቹ ጋር ኖሯል። ከአሜሪካው የዓለም የንግድ ድርጅት ጥቃት በኋላ ኦሳማና ቤተሰቦቹ ቋሚ መኖሪያ አልነበራቸውም። ከአሜሪካ የስለላ ተቋም እይታ ለማምለጥም ፔሻዋርን ጨምሮ የተለያዩ የፓኪስታን ገጠራማ ስፍራዎችን አካለዋል። ከዓመታት እንክርት በኋላም በመጨረሻ በአንድ የተረጋጋ ስፍራ ለመኖር ወስነው አቦታባድን መረጡ። በ2004ም የኦሳማ ታማኝ የነበረው ኢብራሂም ሰይድ አህመድ ለቤት መስሪያ የሚሆን ቦታ ከአቦታባድ ሰሜን ምስራቅ አቅጣጫ ከሚገኝ አንድ ስፍራ ላይ ለመግዛት ተዋዋለ። 48,000 የአሜሪካ ዶላር ወጪ ያደረገበት ሰፊ ጨፌ ሜዳም የተለያዩ ቁርጥራጭ ይዞታዎችን በመግዛት በአንድ ላይ ያካተተ ነበር። ሙሃመድ አርሻድ የሚል ድብቅ መጠሪያ ይጠቀም የነበረው መሬቱን ከሰው ግድያ ጋር በተያያዘ በበቀለኞች ለሚሳደድ አንድ አጎቱ እንደፈለገውም ለሻጮቹ ነግሯቸዋል። አርሻድ መሬቱን ከገዛ በኋላም
በአካባቢው ከመገኙ የህንጻ ንድፍ ባለሙያዎች አንዱን መርጦ ሁለት ፎቅ ህንጻ በልዩ የንድፍ ተዛዝ እንዲሰራለት ተስማሙ። ከስር ያለው የቤቱ ክፍል 3 መጣጣቢያዎች አሏቸው። 4 መኝታ ክፍሎችና 1 የማብሰያ ክፍል ኖሮት እንዲገነባ ለአርክቴክቱ ተዛዝ ሰጠው። በመኖሪያ ህንጻው ሁለተኛ ክፍል ላይ ደግሞ ያንዳንዳቸው የራሳቸው መጣጣቢያ ያላቸው 4 መኝታ ክፍሎች እንዲኖሩ ፍላጎቱ እንደሆነ ለባለሙያው ተናገረ። የመጨረሻውና 3ኛው የህንጻው ክፍል ደግሞ የራሱ መጣጣቢያ ማብሰያና ማንበቢያ ያለው 1 ነጠላ መኝታ ቤት ብቻ እንዲሆን እንደሚፈልግ ገለጸለት። አርሻድ የመጨረሻው ክፍል 1 መኝታ ብቻ እንዲኖረው ያቀደውም የኦሳማን መኖሪያ እንዲሆን በማሰብ ነበር። የኦሳማና ቤተሰቦቹ መኖሪያ ግቢም አሰራሩና ውጫዊ ገጽታው ለአካባቢው ኗሪ ቀርቶ በደንገት በዛ ለሚያልፍም አስገራሚ የሚባል አይነት ነበር። በአንደኛው የህንጻው ግድግዳ በኩል ያለው አጥር ከ2 ሜትር በላይ ርዝመት እንዲኖረው ተደርጎ የተገነባ ነው። አጠቃላይ የመኖሪያ ቅጥሩ ደግሞ ከ5 ሜትር በላይ ከፍታ ባለው የግንብ አጥር እንዲሸፈን ሆኗል። ከዛም አልፎ በረጅሙ የግንብ አጥር ላይ አጥር ዘሎ የሚገባን ሰው የሚከላከል ኮረንቲ እንዲዘረጋ መታቀዱ በንድፍ ሰራተኛው ዘንድ ጭምር ድንጋጤ ፈጠረ። በጣም ሰላማዊና አስተማማኝ ጸጥታ በሰፈነበት በዛ አይነት አካባቢ አደገኛ አጥር አላስፈላጊ መሆኑንም ላሰሪው ነግሮታል። በግለሰቡ አስተያየት የተፈሳጨው አርሻድ የታዘዘውን ብቻ እንዲፈጽም በማስጠንቀቅ ስራው እንዲቀጥል አዘዘ። በአሰራሩ የተደነቁት የአካባቢው ሰዎችም የመኖሪያ ቤቱን ዋዝሪስታን ሀቬሊ ወይም የዋዝሪስታኖች ቤት ብለው ይጠሩት ጀመር። አርሻድ ወንድማማቾች የዋዚሪ የንግግር ዘዬ የሚንጸባረቅባቸው መሆኑም ለስያሜው ምክንያት ነበረ። የቤቱ ግንባታ እንደተጠናቀቀም ቤተሰቦቻቸውን ይዘው በቤቱ ቀድሞ የከተሙትም እነሱ ነበሩ። ህይወት በዛ መልክ በግቢው በቀጠለበት ሁኔታም 2005 ላይ ኦሳማና 3 ሚስቶቹ ብዙ ቁጥር ካላቸው ሕፃናት ልጆቻቸው ጋር ወደ መኖሪያው ገቡ። በሂደት በእድሜ ከፍ ከፍ ይሉ የነበሩት የኦሳማ ልጆችና ቤተሰቡ ወደ አቡታባድ መምጣታቸውን ተከትሎም የግቢው ነዋሪ ቁጥር ጨመረ። ያም ሆኖ የኦሳማ ቤተሰብ በግቢው የሚኖረው ከአርሻድ ወንድማማቾች ቤተሰብ ነጠል በማለት ነበር። የግቢው የኑሮ ዘይቤም ቢሆን በተቻለ አቅም ነገሮችን በራስ አቅም ለመፈጸም ጥረት የሚደረግበት ነው። በቁጥብነትና ከውጭ ዓለም ጋር የሚኖር ግንኙነትን በማስወገድ ላይ ያመዘነ ነበር። በመኖሪያ ግቢው የስልክም ሆነ የኢንተርኔት አገልግሎት እንዲኖር አልተደረገም። በመኖሪያ ቅጥር ውስጥ ማንኛውንም የጥገና ሥራዎች ይከውን የነበረው የኦሳማ ልጅ ኻሊድ ነው። የነዋሪዎቹን የምግብ ፍጆታ ለማሟላትና የውጭውን ንክኪ ለመቀነስ የወተት ላም፣ ፍየል፣ ዶሮና ጥንቸል አይነት እንስሳትም በግቢው ይረባሉ። የንብ ቀፎና የጓሮ አትክልት ጭምር በግቢ ውስጥ ነበሩ። የግቢው ቆሻሻዎችና መሰል ተረፈ ምርቶችም ቢሆኑ እዛው ይቃጠላሉ እንጂ በምንም መንገድ ወደ ውጭ ወጥተው ለአካባቢው ቆሻሻ ሰብሳቢዎች አይሰጡም። በግቢው የሚኖሩ ሕፃናትም ትምህርታቸውን ይከታተሉ የነበሩት በዛው ግቢ ውስጥ ነው። ከሰው እይታ በተሰወረው በዚያ የመኖሪያ ግቢ የአካባቢው ታዳጊዎች ጭምር በቅርበት እንዲገኙ አይፈለግም። በጨዋታ መሃል ታዳጊዎቹ የመጫወቻ ኳሳቸው ወደ እነ ኦሳማ መኖሪያ ግቢ ከገባ እንኳ ፈጽሞ አይመለስላቸውም። ከዚያ ይልቅ የግቢው ጠባቂዎች አዲስ ኳስ መግዛት የሚያስችል የኳሱን ዋጋ 2-3 እጥፍ ገንዘብ በመስጠት ያሰናብቷቸዋል። ያ ሁሉ ጥንቃቄና ከእይታ የመሰወር ጥረት የሚደረገው ኦሳማን አጥብቃ ከምትፈልገው አሜሪካ ለመሰወር ነበር። በእርግጥም ደግሞ በግቢ ውስጥ ከሚደረገው ጥንቃቄ ባሻገር በመደበኛነት ግቢውን ለቀው እንዲወጡ የሚፈቀድላቸው 2 የአርሻድ ወንድማማቾች ብቻ ናቸው። ከዋነኛ የመውጫ ምክንያቶቻቸው ቀዳሚው የኦሳማን ሚስጥራዊ መልእክቶች ለሚመለከተው ሰው ለማድረስ የተላኩ መልእክቶችን ደግሞ ለመቀበል ነበር። ከዚያ ውጪ ወንድማማቾቹ ከግቢው የሚወጡት መስጊድ ለመሄድ አሊያም እንደ ሰርግና ሐዘን ባሉ ማኅበራዊ ሁኔታዎች ላይ ለመታደም ነው።
ከሁሉም በላይ ግን የኦሳማ መልእክቶች ወደ ውጪው ዓለምና ወደ ሌሎች የትግል ቡድን አመራሮች የሚደርሱትም ሆነ ምላሽ የሚመጣለት በነ አርሻድ አማካይነት በመሆኑም ዋነኛው የወንድማማቾቹ ኃላፊነት እሱ ሆኖ ቆይቷል። ያከባቢው የሱቅ ሰራተኞች በኋላ ላይ እንደተናገሩት ያስቤዛ ሸመታው ስራም የአርሻድ ወንድማማቾች ኃላፊነት ነበር። ቂጣና ሌሎች የለት ተለት ፍላጎቶችን ከመሸመት ባለፈም ሁሌም የኮካኮላና ፔፕሲ አይነት ለስላሳ መጠጦች እንዲሁም ጣፋጭ ከረሜላዎች ወንድማማቾቹ የግዢ ዝርዝር ላይ የማይጠፉ መሆናቸው ይወሳል። በሌላ በኩል የግቢው ሰዎች አናኖር በራሱ ወጭ ቆጣቢ የሚባል አይነትም እንደነበር የሚጠቁሙ በርካታ መረጃዎች ተገኝቷል። ከባድ ሙቀት በሚኖርበት የበጋ ወቅት ላይ እንኳ ቤቱ የአየር ማቀዝቀዣ እንዳልነበረው በኋላ ላይ ተረጋግጧል። ወሳማም ጨምሮ አብዛኞቹ የቤተሰቡ አባላት የሚተኙት መሬት ላይ በሚነጠፍ ስስ ፍራሽ ነው። ወሳማ የልብስ ማስቀመጫ ቁም ሳጥንም ቢሆን በውስጡ 3 የፓኪስታን የበጋ አልባሳትና 3 የክረምት ሙሉ ልብሶችን ከአንድ ሹራብ ጋር ብቻ የያዘ ነበር። የመኖሪያ ግቢው ህንጻ ላይኛው ክፍል ዋንኛነት የሳማ የመገናኛ ብዙሃን ቢሮ ተደርጎ ሊወሰድ ይችላል። ለተከታዮቹ በተንከሳካሽ ምስል አማካይነት መልእክቶቹን በሚያስተላልፍበት ወቅት ለቀረጻ የተጠቀመባቸው የነበሩት ጀለቢያና ክላሽንኮቭ መሳሪያ ተገኙትም በዚሁ ክፍል ውስጥ ነው። ወሳማ በየለቱም በኢራቅና አፍጋኒስታን በነበሩ ጦርነቶች ላይ ዋንኛ ትኩረቱን አድርጎ ማሳለፉን መረጃዎች ጠቁመዋል። በዚህ ሁሉ መሃል ግን የመንግስትን አካላት ጨምሮ ብዙዎችን ያስገረመው ኦሳማ ለዓመታት በዛ ቦታ ከእይታ ተሰውሮ መቆየት መቻሉ ነው። በፓኪስታን መንግስት በኩል የታተመ አንድ ሪፖርት ያንን ሁኔታ በተመለከተ ድምዳሜውን ያስቀመጠውም ኦሳማ እድለኛ ሆኖ የመንግስት አካል እይታ ውስጥ አልወደቀም፣ አለዚያ ደግሞ በአካባቢው መንግስት ሙሉ ለሙሉ ፈርሷል ብሎ ለመቀበል የሚያስገድድ አይነት ነው በማለት ነበር። በርግጥም ደግሞ መኖሪያው የተገነባበት መሬት ሲሸጥ እንኳን ገዢው ማን እንደሆነ በአካባቢው አስተዳደሮች በኩል ምንም አይነት ማጣራት አልተደረገበትም። በመኖሪያ ህንጻው ላይ ያለምንም የግንባታ ፈቃድ 3 ፎቅ ሲጨመርም ያወቀ የመንግስት አካል አልነበረም። በዛ መልክ ነገሮች ድፍንፍን ማለታቸው በአንድ ወቅት ያለም ቀንደኛ ተፈላጊ የነበረውን ሰው ለመግደል ረጅም አመታት እንዲጠበቅ ምክንያት ሆኗል። በመጨረሻ ግን 40 ያህል ደቂቃዎችን ብቻ የፈጀው ኦሳማን የመግደል ተልእኮ እጅግ የተጠና እቅድ፣ ዝግጅትና አፈጻጸም የታየበት ሆኖ በስኬት ተደምድሟል። በዘመቻው ኦሳማን ፊት ለፊት ለማግኘትና ለመግደል ያስፈለጉት 9 ያክል ደቂቃዎችንም ያህል ብቻ ነበሩ። ተግባሩን በከፍተኛ የኃላፊነት ስሜት የወሰዱት ቲም 6 የተሰኘው የልዩ ኃይል አባላትም ምንም አይነት ስህተት ሳይፈጠር የታዘዙትን በሚገባ ፈጽመዋል። አመታትን የፈጀው ግዳጅ በ2007 ግድም ለሲአይኤ ከደረሰ አንድ ሚስጥራዊ መረጃ ጋር ይያያዛል። የኦሳማ የቅርብ መልእክተኛና ታማኝ አገልጋይ ሲያሜ አርሻድ መሆኑ መታወቁም ለነገሩ መቋጫ እንዲገኝ አስችሏል። በተለይም በ2010 መጨረሻ የአርሻድ መገኛ በኢስላማባድ ሰሜናዊ አቅጣጫ ባለ አካባቢ መሆኑ መታወቁ ነገሩን አቀለለው። የሲአይኤ ሰዎች ከፓኪስታኗ መዲና በ56 ኪሎ ሜትሮች ርቀት ላይ የሚገኘውን የአቡታባዱን ድብቅ መኖሪያ ግቢም በሂደት ደረሱበት። መኖሪያ ግቢው ጥብቅ የደህንነት መከታተያዎች ያሉት መሆኑም ኦሳማ ሊኖርበት ይችላል የሚል ጥርጣሬ እንዲፈጠር አደረገ። ለወራት በሲአይኤ ወኪሎች በኩል መኖሪያ ግቢው በሰው አልባ አውሮፕላኖችና ሳተላይት ከፍተኛ ክትትል ሲደረግበት ሰነበተ። ከዛ ጎን ለጎንም የአቡታባዱን መኖሪያ ህንጻ የመሰለ አምሳያ ቤት በመገንባት ለልዩ ግዳጅ ዝግጅት ይደረግ ጀመር። ግዳጁን ሊፈጽሙ ይችላሉ ተብሎ የተመረጡ የልዩ ኃይል አባላትም በተገነባው ቤት ውስጥ ልምምድ ማድረጋቸውን አጠናከሩ። ሲል ቲም 6 የሚል መጠሪያ የተሰጠውም ግዳጅ ፈጻሚ ስብስብ በያኔው የሀገሪቱ ፕሬዝደንት ባራክ ኦባማ ትዕዛዝ የተቋቋመ ነበር። የግዳጁ ኢላማ ኦሳማን መሆኑን በተመለከተም ከፕሬዝዳንቱና ጥቂት ሰዎች ውጪ የሚያውቅ አልነበረም። ለተልእኮ የተመረጡት የልዩ ኃይሉ አባላት ከሚሰነዝሩት ግላዊ ግምት ውጪም በግዳጁ ኢላማ የሚሆነው ኦሳማ ስለመሆኑ አልተነገራቸውም። በከባድ ሚስጥር የተካሄደው ወታደራዊ ልምምድ
በስኬት መጠናቀቁን ተከትሎ ተለቀው የሚፈጸምበት ቀን በፕሬዝዳንት ኦባማ ተወሰነ። በግዳጅ ዙሪያ የነበሩ ምስክሮች ግን የአሜሪካን ባለስልጣናት ለብዙ ጊዜያት ያጨቃጨቁና ከውሳኔ ላይ ለመድረስም ረጅም ቀናት የፈጁ ነበሩ። በመጨረሻም ኤፕሪል 2, 2011 Operation Neptune Spear የሚሰኘው ግዳጅ የሰዎች እንቅስቃሴ በማይኖርበት በፓኪስታን ሰዓት አቆጣጠር ንጋት ላይ እንዲጀመር ተደረገ። አያምስት የሲል ቲም 6 አባላት ያዙ ሁለት ብላክሃውክ የጦር ሄሊኮፕተሮች ከአፍጋኒስታን ተነስተው ወደ ግዳጅ ቀጠናው ሲያመሩም በአሜሪካ ሰዓት ቆጠራ ገና ቀትር ነበር። አቦታባድ ወደሚገኘው የግዳጅ ቦታ ከደረሱት ሁለት ሄሊኮፕተሮች አንዱ ግን ገና በግቢው ከመአረፉ ተከሰከሰ። ዋይት ሃውስ ከሚገኘው ሲቹዌሽን ሩም ሆነው ሁኔታውን በጭንቀት ለሚከታተሉት ኦባማና ሌሎች የአሜሪካ ባለስልጣናት አጋጣሚው በርግጥም አስደንጋጭ ነበር። ሆኖም በሄሊኮፕተሩ የነበሩ የግዳጁ አባላት ምንም አይነት ጉዳት ሳይደርስባቸው ግዳጁ ያለመስተጓጎል መቀጠሉ እፎይታን ሰጠ። የተለከው ፈጻሚ ቡድን አባላትም ግዳጁን ከታችኛው የመኖሪያ ቤቱ በመጀመር እያንዳንዱን ክፍል እየሰበሩ በመግባት በጥንቃቄ መከወኑን ቀጠሉ። ከደቂቃዎች በኋላ ወደ ህንጻው ሶስተኛ ፎቅ የመኝታ ክፍል ደርሰው ሰብረው ሲገቡ ኦሳማ ካንድ የግዳጅ ቡድኑ አባል ጋር ፊት ለፊት ተገጣጠመ። የሲል ቲሙ አባልም ተፈላጊውን ሰው ከግራ አይኑ ከፍ ብሎ ግንባሩን በጥይት በመምታት መሬት ላይ ዘረረው። በነበረው የተኩስ ልውውጥ ኦሳማ አንድ ወንድ ልጅና አንዲትን ሴት ጨምሮ ሶስት ሰዎች ተገደሉ። ኦሳማ መገኘቱንና መገደሉን የሚያመላክተው የመጀመሪያው ሪፖርት ወደ ሲቹዌሽን ሩም መድረሱም በዛ የሚገኙትን ሁሉ አስፈነጠዘ። የግዳጅ ቡድኑ አባላት በዚያው ቅጽበት የኦሳማን በድን ወደ አንደኛ ፎቅ ይዘውት በመውረድ ለተጨማሪ ምርመራ የሚያግዙ በግቢው የሚገኙ ጠቃሚ መረጃና ቁሳቁስ መሰብሰብ ጀመሩ። በመጨረሻም ግዳጃቸውን በሚገባ እንዳጠናቀቁ እርግጠኛ የሆኑት ኮማንዶዎች የተከሰከሰውን በማውደም ለመጠባበቂያ በመጣው ሄሊኮፕተር ወደ አፍጋኒስታን ተመለሱ። ከደቂቃዎች በኋላም በተለከው ከተገደሉት መካከል ኦሳማ አንዱ ስለመሆኑ ይበልጥ የሚያረጋግጥ ተጨማሪ መረጃ በፕሬዝዳንት ኦባማ እጅ ገባ። ያንን ተከትሎም ፕሬዝዳንት ኦባማ ስለ ግዳጅ ውጤት ለአሜሪካ ሕዝብ ለማሳወቅ በይፋ ተከሰቱ። በሌላ በኩል የግዳጅ ቡድኑ አባላት እስልምና ሃይማኖት በሚያዘው መልኩ ኦሳማን በተገደለ በ24 ሰዓታት ውስጥ ባህር ውስጥ እንዲቀበር አደረጉ። በቀጣዩ ቀንም የዘረመል ወይም ዲኤንኤ ምርመራ ተደርጎ የተገደለው ሰው በትክክልም ኦሳማ ለመሆኑ የማያወላዳ ማረጋገጫ ተገኘ። በግዳጅ ወቅት ከግቢው የተሰበሰቡት የስለላ መረጃዎችም ሲአይኤ በኋላ ላይ ለፈጸማቸው ግዳጆች ጭምር ትልቅ እገዛ ሲያደርጉ ታይተዋል። በእርግጥም መረጃዎቹ ስለ ኦሳማ ብቻ ሳይሆን ይመራው ስለነበረው የትግል ቡድን ጭምር ከበቂ በላይ ፍንጭ ተገኝቶባቸዋል። በዛ ተለኮ የዓለም ቀንደኛው የሽብር እቅድ አውጪ ንብረት የሆኑ 470,000 የኮምፒውተር ዶሴዎች ተገኝተዋል። ከኮምፒውተር ሰነዶቹ ባለፈም በሺ የሚቆጠሩ ግላዊ ደብዳቤዎችና ሚስጥራዊ ማስታወሻዎች ጭምር በግዳጅ ቡድኑ አባላት ተለቅመው ተወስዷል። ያንን ተከትሎም መረጃዎቹ ከመስከረም አንዱ ጥቃት ጀርባ የነበረውን ዋነኛ አቀናባሪና ለዓመታት በአሜሪካ በጥብቅ ሲፈለግ የነበረውና ለሁለት አስርት ዓመታት የአሜሪካን የውጭ ግንኙነት ፖሊሲ የመራውን ሰው ለማወቅ ትልቅ ግብዓት እንደሆኑም ይገመታል። ከኦሳማ ግድያ በኋላ ከተገኙ ወሳኝ ማስረጃዎች መካከል ብዙ ቁጥር ያላቸው የማስታወሻ ደብተሮች አሉ። በእርግጥም ኦሳማ ለረጅም ዓመታት የትግል ቡድን ካለበት ሆኖ ለመምራት ሰዎችን በመረጃ አስተላላፊነት ከመጠቀም ውጪ አማራጭ ሳይኖረው ቆይቷል። ከስልታዊ ትዕዛዞቹ እስከ ሃይማኖታዊ መመሪያዎቹ ድረስም ሁሉንም እቅዶቹን ለማስተላለፍ በዋነኛነት መልእክተኞቹን ተጠቅሟል። ያን አይነቱን ሂደት ለመከተል የተገደደውም በአሜሪካውያን እጅ ላለመውደቅ ኢንተርኔትም ሆነ ሌሎች መሰል የኤሌክትሮኒክስ መሳሪያዎችን የማይጠቀም በመሆኑ ነበር። የኦሳማ መልእክተኞች ብዙ ጊዜ በእጁ የሚጽፋቸውን መልእክቶች ለተፈለገው ቦታ ለማድረስ አንድ ዘዴ ይጠቀማሉ። ከአቦታባድ ራቅ ብሎ የሚገኙ የኢንተርኔት ካፌዎችም መልእክቶቹን ወደ ተፈለገው ሰው ለመላክ ጥሩ አማራጮች ነበሩ።
ለረጅም ጊዜያትም ከኦሳማ የሚላኩም ሆነ ከሌሎች ሰዎች ለሱ እንዲደርሱ የሚፈልጉ መልእክቶችን ኢንተርኔት እየተጠቀሙ የመቀበልና የመላክ ኃላፊነታቸውን ተወጥቷል። ይህ አይነቱ አካሄድ ግን በኋላ ላይ በአሜሪካ ሰዎች እጅ እንዲወድቁ ሳያደርጋቸው እንደማይቀር ይገመታል። የኦሳማ ግድያ ተከትሎ የተገኙ ዶሴዎች ያሳበቁት ሌላው ነገር ደግሞ ኦሳማ የኮምፒውተር ጨዋታዎች ወይም ጌሞች አፍቃሪ የነበረ መሆኑን ነው። በግል ኮምፒውተሩ ላይ ከተገኙ ጨዋታዎች መካከለም ካውንተር ስትሬይ አንዱ መሆኑን ነገሩን አስገራሚ ያደርጋል። የግርምቱ መነሻ ከአንድ በላይ ሰው የሚያሳተፈው ይህ ጨዋታ ያሸባሪነትም ሆነ የጸራ አሸባሪነትን ገጸባሪያ ተላብሶ መጫወትን የሚፈቅድ መሆኑ ነው። በርግጥም ኦሳማ ከአሸባሪዎቹና ከጸረ ሽብር ቡድኖቹ የትኛውን ወገን መርጦ ሊጫወት ይችላል የሚለውን ማሰቡም የሲአይኤ አባላትን ጭምር ፈገግ ያደረገ እንደነበር ይወሳል። ኦሳማ የኮምፒውተር ጨዋታ አፍቃሪ ቢሆንም በሕጋዊ መንገድ ከፍሬ የገዛቸው ግን አይደሉም። በግል ኮምፒውተሩ ተጭነው የተገኙት ሁሉም ጌሞች በሙያው ቋንቋ ክራክ የተደረጉ ናቸው። በዛ መልክ ኮምፒውተር ላይ ተጭነው ከተገኙት መካከለም 8 ቢት የሚሰኙ የጃፓን ወሲብ ነክ ያዋቂ ጌሞች ይገኙበታል። ያም ሆነ ይህ ለምዕራባውያን ከፍተኛ ጥላቻ የነበረው እንደ ኦሳማ አይነቱ ሰው እንዴት ሙሰኛና ኃጢአተኛ በሚላቸው ሀገራት የጥበብ ሥራዎች ተሳበ የሚለው ነገር ተጨማሪ ጥናት የሚፈልግ ይመስላል። ጭብጡን በተናጋሪ ጉንዳኖች ላይ ያደረገ የካርቱን ፊልም ጭምር በኮምፒውተሩ ላይ መገኘቱም የግለሰቡን አነጋጋሪነት ያጎላ ነው። ኦሳማ መሳቅ እንደሚፈልግ በሚያሳብቅ መልኩ የቶም ኤንድ ጄሪና ሚስተር ቢንን አይነት አስቂኝ ፊልሞች ጭምር ይመለከት ነበር። ያንን ተከትሎ አብዛኛውን ጊዜውን ከቁም ነገር ጉዳዮች ርቆ ቆይቷል ብሎ ድምዳሜ መስጠት ግን ስህተት ይሆናል። ለዚያ ደግሞ የዓለምን ፖለቲካና ሌሎች ጉዳዮች የተመለከቱ እጅግ ብዙ ስንድ ወይም ዶክመንተሪ ፊልሞች በኮምፒውተሩ መገኘታቸው ማስረጃ ሊሆነን ይችላል። ኦሳማ ምርጫው ካደረጋቸው ስንድ ፊልሞች መካከል ታሪካቸውን በሱ ላይ በማድረግ የተሰሩ ይገኙበታል። በተለይም በተለያዩ ጊዜያት ያቀናበራቸውን የሽብር ጥቃቶች የተመለከቱ ብዙ ነበሩት። ከነዛም መሃል ኦሳማን ባዮግራፊና Where in the world is Osama የሚሉት ዋነኛነት ይጠቀሳሉ። ኦሳማ በራሱ ላይ ያጠነጠኑ ስንድ ፊልሞችን ይመለከት የነበረውም ብቸኝነቱን ተከትሎ ለራሱ ያለውን አታያይ ለመጨመር እንደሆነ የሚገምቱም አሉ። የቀድሞው የዓለም ቁጥር አንድ ተፈላጊ ግለሰብ መጽሐፍት ለማንበብ ጭምር አይወዝንም ነበር። በአሜሪካ ዲፕሎማሲና የውጭ ጉዳይ አካሄድ ላይ ትኩረት ያደረጉ ጥራዞችን ጨምሮ ግዙፍ የመጽሐፍት ክምችት በነባብ ክፍሉ ተገኝቷል። ኦሳማ ትኩረታቸውን በሴራ መላምት ወይም ኮንስፓይረሲ ቲዮሪ ላይ ያደረጉ ኢሉሚናቲን የተመለከቱ መጽሐፍት ጭምር ሲያነብ ቆይቷል። በዚህ መልክ በድብቅ ሕይወቱን ይመራ የነበረው ኦሳማ በመጨረሻ በአሜሪካ እይታ ውስጥ ከመውደቅ አልተረፈም። ያንን ተንተርሶ የተፈጸመው የተሳካ የግድያ ተልእኮ ለአሜሪካ መንግሥትና ሕዝብ ወሳኝ ድል ተደርጎ የታየ ነበር። ፕሬዝዳንት ባራክ ኦባማ የሰውየውን መገደል ለዓለም ባበሰሩበት መግለጫ አጽንኦት ሰጥተው የተናገሩትም ይህንኑ ነው። እንደምን አመሻችሁ። በዛሬው ምሽት አሜሪካ በሺዎች ለሚቆጠሩ ንጹሃን ወንዶች፣ ሴቶችና ሕፃናት ሕይወት መቀጠፍ ዋነኛው ምክንያት የነበረውን ኦሳማን የመግደል የተሳካ ግዳጅ መፈጸሟን ለአሜሪካና ለዓለም ሕዝብ መግለጽ እወዳለሁ። ነገሩ እውን የማይመስል አይነት ነበር። ነገሩን ወደ መሬት ለማውረድና ለመፈጸምም ብዙ ወራትም ፈጅቷል። ኦሳማ በፓኪስታን በሚገኝ አንድ ግቢ የመደበቁን እውነታ ለማረጋገጥ ተጨማሪ መረጃዎችን በምንሰበስብበት ወቅት ለተደጋጋሚ ጊዜ ከጸጥታ አማካሪዎች ጋር ተወያይቼበታለሁ። በመጨረሻ ባሳለፍነው ሳምንት በቂ የስለላ መረጃዎችን አግኝተናል የሚል መተማመን ላይ በመድረሴ ኦሳማን ለማደንና ወደ ፍርድ ለማምጣት የሚደረገውን ግዳጅ እንዲፈጸም ፈቀድኩ። በሰጠሁት አቅጣጫ መሰረት ዛሬ አሜሪካ በዛ የአቦታባድ ግቢ ላይ ኢላማውን ያደረገ ግዳጅ ፈጸመች። አነስተኛ ቁጥር ያላቸውን አሜሪካውያን የያዘ ቡድን እጅግ በተለየ ቁርጠኝነትና አቅም ግዳጁን ፈጽሟል። ምንም አሜሪካዊ አልተጎዳም። ሰላማዊ ሰዎች እንዳይጎዱም ጥንቃቄ አድርገዋል። ከተኩስ ልውውጡ በኋላም ኦሳማን ገድለው ሬሳውን ወስደዋል። እንደ አገር በምንም መልኩ ፈጽሞ በሰላምና ደህንነታችን አንደራደርም። ዜጎቻችን ሲገደሉም በዝምታ ቆመን አናይም። ዜጎቻችንን፣ ወዳጆቻችንንና አጋሮቻችንን ለመጠበቅ ምንም አይነት እረፍት አይኖረንም። ለዛሬው እኛነታችን መሰረት ለሆኑት እሴቶች ታማኝ እንሆናለን።
እንደዛሬው አይነት ምሽት ላይ ባልሽብር የሚወዷቸው ላጡ ቤተሰቦች ለነላቸው የምንችለው ፍትህ ሰፍኖላችኋል ነው። በዚህ ምሽት የነን ውጤት ለማስገኘት ያለረፍት ለሰሩት ለቁጥር የሚታክቱ የመረጃና የጸረሽብር ባለሙያዎች ምስጋናና ቀርባለን። የአሜሪካ ህዝብ ስራቸውን አላየም ስማቸውን አያውቅም። ነገር ግን በዚህ ምሽት የስራቸውን እርካታና ለፍትህ ያላቸውን የመሻት ስሜት ያጣጥማሉ። የነን ግዳጅ ለተወጡና በቃታቸውን አርበኝነታቸውንና አገራችንን ለማገልገል ያላቸውን ከመጠን ያለፈ ቁርጠኝነት ላሳዩና ባላት ምስጋናና ቀርባለን። ነሱ ከዛ የመስከረም ዕለት አንስቶ ግዙፉን ኃላፊነት የወሰደው ትውልድ አካል ናቸው። ወሳማ ባለም የሽብር መድረክ ከነበረው ግዙፍ ቦታ አንጻር ግድያው የሱን ሐሳብ አራማጆችና ደጋፊዎች ቅስ መስበሩ አያጠይቅም። በርግጥም የመገደሉ ዜና መሰማቱን ተከትሎ በአለም ዙሪያ ድጋፍም ሆነ ተቃውሞን ያዘሉ ድብልቅልቅ ስሜቶች ተስተውለዋል። የተወሰኑ የአረብ ሀገራት መሪዎች የአሜሪካን ተግባር እስከመኮነን ደርሰውም ታይተዋል። በመጨረሻ ሳይጠቀስ የማይታለፈው የሲል ቲም 6 አባላት የፈጸሙት ስኬታማው ግዳጅ በአሜሪካ ታሪክ በጉልህ ከሚጠቀሱ ወታደራዊ ተልዕኮች አንዱ መሆኑ ብቻ ይመስላል።